ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር። አሰፋ አባተ የማትበላ ወፍ እሴ ላይ እየተጋገረ ወጡ ጉባላፍቶ ሲሸተኛ አደረ የሚለው የጥንቱ የወሎ አዝማሪ ያንጎራጎረላት ጉባላፍቶ ያሰፋ አባተ የትውልድ አገር ነች። ሴት ወንዱ ፍቅር ወዳጁ ጫዋታና ፈንጠዚያ ከመይሰለቸው ወለየ መሃል በዘሩስ ያዝማሪነት ሙያ እየተቀባበሉ ለልጅ ልጅ በማስተላለፋቸው ተለይተው የሚጠሩ ዘሮች አሉ። እንዲህ ወደ ቃሉ ወደ አምባሰል ወደ እጁ የዘለቀን ጊዜና አዝማሪነትን ለፍራንካው ብለው ሳይሆን ያባቱ ሳርገው የሚቀባበሉ አይነት አዝማሪዎችን እናገኛለን። ያሰፋ አባተም ምንጩ ከነዚህ ነው። ያዝማሪነት የዘር ግንዱን የሚያጣቀሰው ከያቱ ከዘሩ ተወደጎ በና ቢሆንም ከሳቸው ይልቅ ወላጅ አባቱ ነበሩ። እስከ ለተሞታቸው የመሰንቆ ጭራ እየገዘገዙ አገር ለአገር ሲዞሩ የነበሩት የሙዚቃችንን ጥንተ መሰረት በቅኝት በቅኔና በድምፅ ለዛቸው መሰረት ካስያዙት አንዱ ናቸው። ያዝማሪነት የዘር ግንድ ያላቸው የናሰፋ ባተቄ ሰዎች የሚፈጥሩት ዜማዎች ከግጥም ጋር ያላቸው ጥበባዊ ግንኙነትና ትስስር ከፍተኛ ሲሆን ድምፃቸው ያለው አስተዋጽኦ የተለየ ነው። ከአንድ ዜማ የሚያፈልቁት ስንኞች ራሱ የዜማ ደራሲውን ስሜት ኮርኩረው ጡመ ዜማዎች እንዲፈጥሩ ያስገድዱታል። ዜማው ግጥሙ ተዋህዶ በመሰንቆ ጭራ ታጅቦ ኪናዊ ውበትን ተላብሶ ለጆሮ ሲደርስ የመደመጥ ዕድሜው ረዥም ይሆናል። ለዚህም ነው አሰፋ አሁንም የሚደመጠው። ያኔ ከአዝማሪም አዝማሪ እየተመረጠ ለቤተ መንግሥት ለመሳፍንትና ለመኳንንት አጫዋችነት በመታጨት ደረጃ ይወጣለት ነበር። ይህ ለሁሉም በጅ የሚባል አይደለም። መሰንቆ የሚሰንቁ ሁሉ ከተመረጡት እኩል ከተከበረ ከንጉሥ ደጅና ከመኳንንቱ ግቢ ድርሽ ላለው ቢል በጅ የሚለው አጋፋሪ አያገኝም። የወላጅ አባቱ ፍቅር ሳያውቅና ሳያጣጥመው በሞት የመለየት ዕጣ የገጠመው አሰፋ አባተ ከአብራኩ ለወጡት ልጆቹ ኑኑና መሳይ አሰፋ የአባትነት ወጉን ሳያቀምሳቸው ነበር የተለያቸው። ኑኑ ያሰፋ አባተ የመጀመሪያ ልጅ ናት። አባቷ አሰፋ አባተ በሞት ሲለያት ያንድ አመት ልጅ መሆኗን ሰዎች ከሚነግሯት በስተቀር ስለ አባቷ የምታውቀውና የምታስታውሰው ትዝታ የላትም። ኑኑ አሰፋ የልጅነት ስንባሏ ምንም እንኳን በስፖርታዊ እንቅስቃሴዎች ላይ ያተኮረ ቢሆንም በአባቷ የቅርብ ወዳጆች ግፊትና እርዳታ ሀገር ፍቅር ቲያትር በ1967 ዓመተ ምህረት ልትቀጠር መቻሏን ሐምሌ 29 ቀን 1967 ለወጣው ማስታወሻ ለተሰኘ የስነ ጥበብ ጋዜጣ ገልጻ ነበር። አክላም በዚሁ በሀገር ፍቅር ቲያትር በቲያትር አልባሳት ክፍል በማገልገል ላይ እንደምትገኝ፣ ከዚያ በፊት በባህልና በዘመናዊ ሙዚቃ ክፍል በተወዛዋዥነት ማገልገሏን ለጋዜጣው አዘጋጅ ነግረዋለች። በእነዚህ ዓመታት ከበርካታ ባለሙያዎች ጋር ሰርቻለሁ። ከአስቴር አወቀ ጋር እንቀራረብ ነበር፣ አብረንም ሰርተናል። አብረን በመስራታችን ብቻ ሳይሆን አስቴር ለአባቴ ዘፈኖች ባላት የተለየ ፍቅርና አክብሮት ጭምርም ነው ጉትዬ ነበር የምትለኝ። መቀራረባችን ከጓደኝነት ያለፈ ነው። ያሰፋ ቤተሰቦች ምን የዘራቸው ቢሆን እጅግም የሚያኮራ ድምፅ ያልነበራቸው ያሰፋ እናት በአባቱ ሞት ምክንያት የመሰንቆ ለዛ ሳይለምድ ለቀረው ልጃቸው
አስተማሪነት የመረጡት ወልዲያ ኗሪ ሆኑትን ስመጥር አዝማሪ አጎቱን ተሾመ ክብረትን ነበር። የደጃዝማች አያሌው ብሩ ቤተኛና የግል አዝማሪ የነበሩት ቀኛ አዝማች ተሾመ ክብረት ለቀኛ አዝማችነት ቀሚስ ባበቃቸው ሙያቸው ምክንያት በክብር እየተጠሩ መሳፍንቱንና መኳንንቱን በሚያጫውቱበት ቦታ ሁሉ ትንሹ አሰፋ አባተን እያስከተሉ በመሄድ በትልልቆቹ ሰዎች ፊት እያዘፈኑ ቃኙት። አያሌው ሞኙ ሷማኙ ያያል ጠመንጃ ስሙን እንጃ አያሌው ለኔ ምንሽሬ ጥሩ አልቤኔ አያሌውማ እኛ ጥሩ እኛ ዞማ አያል ተባበል ጎፈሬው ሲያባብ። የቀኛ አዝማች ተሾመ ክብረት ስልጠና ቅኝቱ ድምፁንና የመሰንቆ አመታቱን ብቻ ሳይሆን ለሹምና ለአራዳ የሚሆነውን በማስለየት ጭምር የሚያተኩር ነበር። የአደባባዩን ቀንቀን ካጎቱ ጋር ይቀሳስምና አመሻሽ አካባቢ ደግሞ የአራዳን ጨዋታ ከወልዲያ ጠጅ ቤቶች ቃረማቸው። አዝማሪነትን ከያት ከቅድመ አያቶቹ የተቀባውን አዝማሪ በወሎ አዝማሪ አጠራር ደረቅሌ ብለው ሲጠሩት፣ ከየተኛውም የህብረተሰብ ክፍል የሙያው ፍቅር ስቦ ያመጣውን አዝማሪ ደግሞ ወረሲሞ ይሉታል። ደረቅሌ አሰፋ በዚያን ጊዜ ለታላላቅና ስመጥር አዝማሪዎች የሚሰጠውን አንደኛ ደረጃ ሹመት በወጣትነቱ ለማግኘት የቻለ እንደ ብርቅዬ ያየውና የሰማው መሳፍንትና መኳንንት የግሉ ለማድረግ የሚሻማበት ዝነኛ ወጣት ሆነ። ምንም እንኳን የኦርኬስትራ ጥበብ በሀገራችን ብቅ ብቅ ያለበትና በተለይም እንደ አዲስ አበባ ባሉ ዋና ዋና ከተሞች እየተለመደ በመሄድ ላይ የነበረበት ጊዜ ቢሆንም ባህላዊና ጥንታዊው የኢትዮጵያ ሙዚቃ ጥበብ ኦሪጂናሊቲውን እንደያዘ ወደ ሀገር ፍቅር ማህበር የዘነቀው አሰፋ አባተን በመሳሰሉ ስመጥር አዝማሪዎች ነበር። አሰፋ አባተ በ14 ዓመቱ እንዴት የአዲስ አበባ ምድር ሊረክት እንደቻለ ስመጥሩ የኪነ ጥበብ ባለሙያ የነበሩትና ሙሽራይ የተሰኘውን ዘመናዊ ሽሬ ሙዚቃ የደረሱት በሻ ተክለ ማርያም እንዲህ ይገልጹታል። መቼም አሰፋ አባተ እዚያ ሀገር ፍቅር ለመምጣት የቻለው በ1941 ዓ ም ወደ ደሴ ተጫዋቾችን ይዤ ሄጄ ነበር። በዚያን ጊዜ አንዳንድ ስፍራ ሲጫወት አይቼው እጅግ ደስ ስላለኝ ወደ ውጭ አስጠርቼ ምናለ አገር ፍቅርኛ ጋር ሄደ ብትሠራ፣ አሁን አብረህን ብትሄድ ብዬ ጠየቅኩት። በወቅቱ ልዑል አልጋ ወራሽ አስፋ ወሰን የወሎ ገዢ ስለነበሩ የእሳቸው የግል አዝማሪ ነበርና፣ የለም የምፈራው አለ፣ አትሂድ ይሉኛል፣ ሊቆጡኛል፣ አልሄድም፣ በጣም ነው የምፈራው፣ ነገር ግን ምክንያት ካገኘው ወይ ጠፍቼ መጣ ይሆናል ብሎ አለ። አይ ለልዑል አልጋ ወራሹም ብትነግራቸው በፍጹም አይቆጡም፣ በእውነቱ ይገፋፉዋል እንጂ ምንም የሚያደርጉ ነገር የለም ብዬ አልኩት። ቢሆንም ወይ ጠፍቼ ወይም አስፈቅጄ እመጣለሁ አለ። በዛው ዓመት መጣ። እዚህ እንደመጣ በእውነቱ ለብቻው ሲጫወት እንኳ ለሚወደው ለጠላውም ቢሆን እጅግ ያስደስት ነበር። ገብት መተጋር ግን እናና ቆይልን ብንራት ዘመዴ ይቸባል አገር ልጅ እናሉ የምታምሰው ናት እናና የናሰፋ አባተ ትምህርት ቤት ቤታቸው የዘር ውርሳቸውና አካባቢያቸው ነበር። አፍ የሚፈቱት ግጥም በመደርደር ነው። እየተጻፈ የሚሰጣቸው ግጥም የለም። ከነሱ ከፍ ከፍ የሚሉትን አዝማሪዎች ስር ስር እየተከተሉ በየድግሱና በየሰርጉ ቤት ጎራ እያሉ ሲያዜምሩ እያዳመጡ ያድጋሉ። በተለይ የናሰፋ አይነቱ ደግሞ ከድግስ መልስ በአግባቡ የመሰንቆ አያያዝን፣ የእግር ጮቤ አረጋገጥን፣ የአንገት አሰባበቅን፣ ግጥም ተቀብሎ የመስጠትን ስልት ይማራል። ያሉበትን አካባቢ የሚያሞግሱትን መኳንንት ሆነ ግለሰብ ከሙያው ከዝናው ከቁመናው ላቅ አርገው የሚያበጃጁበት ሰም የለበሰ የግጥም መደርደር ብቃታቸው በዚህ አይነት ይጎለበትና ተሰምቶ የማይጠገብ ተነግሮ የማያልቅ የስንኝ ፈጠራ ባለሙያ ሆነው ከአራዳው ሲቀላቀሉ ድምፃቸውን የሰማ የግጥም ጅረታቸው ሞልቶ ሲንዶሎዶል ያዳመጠ ተመልካች አጀብ እንዴት ያለው የተንደገደገው መጣ አያ እያለ አድናቆቱን በመስጠት ይመርቃቸዋል። ከአድናቆት አልፎ ለቤተ መንግሥት ቅጽርና ለመሳፍንትና መኳንንት ልዩ አጫዋችነት ሲታጩ ደግሞ በማዕረግ የተመረቁ መሆናቸውን ያረጋግጣሉ።
ከዚያ ወዲያ ላጫዋችነት በመረጣቸው ሹምግዛ ስር ለሚንቀሳቀስ ለሚዘዋወር አዝማሪ ፍቃድ ሰጪና ነሺ በመሆን ለአገሩ የተመሩበትን ስልጣን ያሳያሉ። አሰፋ ባተ የዘር ሙያ ስልጠናውን በብቃት ጨርሶ የተመረቀው አጎቱና መምህሩ የነበሩትን ቀኝ አዝማች ተሾመ ክብረትን ተከትሎ በመሳፍንቱና መኳንንቱ ግቢ እየተዘዋወረ ነበር። የደጅ አዝማች አያሌው ብሩ የግል አዝማሪነት ሹመት እንደነበራቸው እንዳጎቱ ባይሆንም በልጅነቱ የእጁ አውራጃ ነጭ ለባሽ ጦር አዛዥና የማማደች ዘር የነበረው አባተ ኃይሉ የግል አዝማሪ በመሆን በጌታው ግዛት ላይ ተመርቶ ያስገብር እንደነበር ያኔ የነበሩና ሁኔታውን የሚያውቁ ግለሰቦች ይናገራሉ። ከዚያ ሁሉ የጊዜው ሹመት ይልቅ ሀገር ለሀገር እየተዘዋወሩ በቡድን በቡድን ሆነው የሙዚቃ ትርኢት የሚያቀርቡት የሀገር ፍቅር ማህበር አርቲስቶች አኳሃን አስጎመጀው። በራሱ መሰንቆ ታጅቦ የሚፈተለከውን መረዋ ድምፁን የሰሙት እነሱ ደግሞ ምነው ከኛ ጋር በሆነ ብለው ቋመጡ። ከግብር ምላሽ ከአርቲስቶች ጋር ይመካከርና ሹልክ ብሎ የቤተ መንግሥት አገልጋይነቱን ትቶ አዲስ አበባ ይገባል። ቀድሞ ወሬውና ዝናው የተነገራቸው የአገር ፍቅር ማኅበር ኃላፊ የነበሩት አቶ መኮንን ሀብተወልድ እንደ አዲስ በመቋቋም ላይ ከነበረው የሐረሩ አገር ፍቅር ቡድን ውስጥ ይዶሉታል። ይህም ሰበብ የቤተሰቡ የዘር ሀብትና ውርስ የሆነውና ካጎቱ ስር ድክ ድክ እያለ አዳብሮ የተመረቀበት የመሰንቆ ችሎታውና ተፈጥሯዊ መረዋ ድምፁ ከራሱ አልፎ ለአዲሱ ቡድን መኩሪያና መታወቂያ ሆነ። አሰፋ ባተ በ1942 ዓ.ም ተመረጠ። በአገር ፍቅር ማህበር ተቀጥሮ እስከ ሞተበት ድረስ በዜማው ተወዳጅ ሆኖ በመኖር አገልግሏል። አሰፋ ባተ ለኢትዮጵያ የሙዚቃ እድገት ብዙ ተወዳጅ ዜማዎችን በማውጣት አበርክቷል። ያወጣቸው ዜማዎች 50 ያክል ናቸው። ከነዚህም መካከል ሸጊቱ፣ ትዝታ፣ ባቲ ወዘተ የመሳሰሉት ናቸው። ያሰፋ የስንኛ አደራደሮች የቃላት አመራረጥና አጠቃቀሙ ስለ ፍቅር፣ ጀግንነት፣ ትዝታና ናፍቆት፣ ስለ ውበትና መለየት የሚዘርፋቸው ተራ መሳይ፣ ዋዛ መሳይ፣ ሰም ለበስ አማርኛዎች እንደ እህል እየተለመጡ እንደ ፍሬ እየተገመጡ መንፈስንና ቀልብን ሰርክ እንዳማለሉ እናገኛቸዋለን። ያሰፋ ባተ ስራዎች ከሁሉም በላይ አንድ የማይዘነጋና በአምሳያነትና በምሳሌነት መሪ ሆኖ እያገለገለ ያለ ያዘፋፈን፣ ያገራረፍ፣ የድምፅ አነሳስና አጣጣል ስልት ማስተላለፉ ነው። ያሰፋ ባተ ማለፊያ ድምፅ ትዝታን፣ ስስትን፣ ፍቅርን እየተቃቀሰ የሚቋጥራቸው የተመረጡ ስንኞች ስሜተ ለስላሳ ባህሪ በማሳየት ችሎታቸው ተለይተው የሚታወቁ ናቸው። የአገር ፍቅር ማስታወሻ መጽሔት አባቴ የተወልኝ ቅርስ ድምፁን ብቻ ነው። የአንድ ዓመት ዕድሜ ላይ በመሞቱ ስለ ድምፁ አላውቅም። እኔ መስፈን አልችልም። ስለ አባቴ የሚነገሩኝ አንዳንድ ነገሮች ባለሙያነቱን እንዳውቅ ረድቶኛል። በተለይ ግርማ ብስራት በወቅቱ ኑኑን ያነጋገራት ጋዜጠኛ ስለ አባቷ ባህሪ ላነሳላት ጥያቄ ምንም የማስታውሰው ነገር የለም። ጨቅላ ነበርኩ። ጥያቄ አለቀብህ ካለችው በኋላ እንደ ዋዛ ተነስታ ብስ አለች። አፍታም ሳትቆይ አንጋፋዋን የመድረክ ሰው አዳነች ተሰማን እየጎተተች ይዛ መጣ። ይኸው እሷን ጠይቅ አለችው። አዳነች ተሰማም አሰፋ ተጫዋችና ደስተኛ ሰው መሆኑን ያህል ማንም እንዲደፍረው አይፈልግም። ሲበዛ ደግ ሰው ነበር። ሁልጊዜ እንብላን ጠጣ ነው። ታዲያ እምቢ የሚለውን ጎሸም ያደርጋል። ከኔ ጋር ብዙ ጊዜ እንቀላለድ ነበር። ከግር እስከ ራሷ ፎርሟ የተስማማ የሁላችን እህት አዳነች ተሰማ እንደ በጎች ቀንድ አመለ ጠማማ እያለ ያበሽቀኝ ነበር። ከኑኑ አሰፋ ጋር የተደረገ ቃለ ምልልስ ማስታወሻ ሐምሌ 29 1987 መሰንቆውን እያመሰነቀ የማያልቅበት የፍግድ ግጥም ጅረቱን ጎራ ዘልቆ በሚሰማ ጣፋጭ ልድነት ድምፁ ሲያዘምር መድረክ ላይ የሰማው የከተማው ነዋሪ ወጣትና ጎልማሳ ግልብጥ ብሎ ፊቱን ወደ ወጣቱ ዘፋኝ አዘምዝሞ እንደነበር በ1979 ዓ.ም ለኢትዮጵያ ቋንቋዎችና ስነ ጽሑፍ ክፍል የቀረበ የዲግሪ ማሟያ ጽሑፍ ያብራራል። እንደ ዛሬው ጊዜ ቴፕ ክር አይታወቅም ነበር።
ታዲያ አልፎ አልፎ አንዳንድ ከፍ ከፍ ያሉ ሰዎች ቤትና እንዳራዳ ባሉ የታወቁ የመሸታ ቤቶች ውስጥ ነጻነታችን ከተመለሰ ወዲህ የገቡ የሪል ማጫወቻዎች ይታዩ ነበር። ያሰፋ ዘፈን የሌላት የአራዳ መሸታ ቤት እሳት የማይነድበት ቤት ይመስል የደበዘዘች ነበረች። አይ ጊዜ እንደዋዛ ቁጭ አርጎን አለፈ። ፍቅርስ ቢሆን የልጃገረድ ከንፈርስ ቢሆን የሚጣፍጠውና የማይጠገበው ያሰፋን ዘፈን ሲሰሙስ አልነበር? አሁን ማን ይሙት የትኛው የእናንተ ጊዜ ዘፋኝ ነው ዘፍኖ የሚያነፋርቀው? ሄዲያ ለዲግሪ ማሟያ ጽሑፍ ቃለ ምልልስ ከሰጡ አዛውንት ንግግር የተወሰደ። እንዲህ እንደ ዛሬው ቀልብ የከጀላትን ቆንጆ ቢያገኙም ቢያጡም በግንባር ተጋጭቶ የልብን መተንፈስ የመንግሥተ ሰማያትን ያህል ሩቅ በነበረበት ጊዜ በተከበበ ቅጥረኛ በሚያስፈሩ ዘበኞች እየተጠበቀች ያደገችን ውብ ልጅ ለማግኘት በጽሞና በጸሎት ሳይሆን ማንነትና ዘር አንዱ መስፈሪያ በነበረበት ጊዜ ባይኑካው ስስት ልቡ የተጫጫረ ጎበዝ ይታያችሁ። የማትበላ ወፍ ተይዛ በጭራ ልቤን ወሰደችው አካሌ ቦጫጭራ ቦጫጭራ ሲል ያዛውንቱ አባባልን ተጋራሁ። የአባት ትድረቱን የቤተሰብ ሀብቱን ውርሱን መሰንቆና የአዝማሪነት ሙያውን በትከሻው በልቦናው አዝሎ አዲስ አበባ የዘለቀው አሰፋ ቅዱስ ዮሐንስ የሚያሸራቸው ሁሌ ሸት ሁሌ ጣፋጭና ተወዳጅ ሆኑ የመሰንቆ ሥራዎችንና ከሱ በኋላ ለመጡ ሙዚቃ ተጫዋቾች አርያነትን ትቶ አልፏል። አዝማሪ ሲባል ከአንድ ባህር ነው የሚቀዳ እንዲሉ የባህሩ መነሻ ደግሞ አንዱ አሰፋ አባተ ነው። ከ60 ዓመታት በፊት የነበረውን ዜማ የዛሬው አዝማሪ ግጥምም ሆነ ዜማውን ሳይለውጥ ይጫወተዋል። ዛሬም ሸጊቱ፣ ዛሬም የማትበላ ወፍ፣ ዛሬም ትዝታ የባለ ማሲንቆች ጭራ መቃኛ ነው። እናሰናማኑ ወይዘሮ ጻድቄ፣ ፊታውራሪው ቤጎሹ፣ ነጋራስ ተሰማ ሸቴ፣ ቀኛዝማች ምስጋናው፣ ባላምባራስ ገሰሰ፣ መንግሥቱ ተሻለ፣ ቀኛዝማ የተሾመ ክብረት፣ ያሰፋ አጎትና አስተማሪ ንጋቷ ከልካይና ፈረደ ጎላ ከሀያኛው ክፍለ ዘመን መዳረሻ ጀምሮ የነበረውን ማኅበረሰባዊ ሐሳብ ያቀበሉን ታላላቅ አዝማሪዎች ናቸው። እና ማረታዬ፣ በላይነሹ ባንተ፣ ወዳጄ ጌታሁን፣ ሽሽግ ቸኮል፣ እታገኘው ኃይሌ፣ ባህሩ ቀኜ፣ አለማየሁ ፈንታ፣ የሺህ ሐሰን፣ ደርባቦ አቡኑ፣ አሰፋ አባተና ይርጋ ዱባለ በተቋማዊ የሙዚቃ ሥርዓት የመጡ ታላላቅ ታሪክ ዘጋቢና ድምፀ መልካም አዝማሪዎች ናቸው። ሰርጸ ፍሬ ስብሐት የሙዚቃ ባለሙያ አዝማሪና ሙዚቃ። ሮብ ከጓደኞቹ ጋር ጠላ ሲጠጣ ቆይቶ ብርድ ብርድ አለኝ በማለት ሐሙስ ወደ እኩለ ሌሊት ላይ ሕይወቱ በቃች። ለአሟሟቱ መንስኤው የአንጀት ሕመም ነው። ድምፅ ጋዜጣ ታህሳስ 13 1955 አባቴ በምን መንስኤ እንደሞተ አላውቅም። በመድኃኒት አይደል ሞተ የሚባለው? እንጃ፣ ምን አውቃለሁ? ደግሞስ ምን ዋጋ አለው ስለዚህ ማውራቱ? ልጅ ኑኑ አሰፋ አባተ፣ ሐምሌ 29 1987 ማስታወሻ። የአሰፋን አሟሟት አስመልክቶ በሻ ተክለ ማርያም እማኝነታቸውን እንዲህ ሲሉ ገልጸው ነበር። ባህሪውም በጠባዩም እንደው አንድም ነቀፌታ የሌለበት ትዕግሥተኛ፣ ካልነኩት ካልደረሱበት የማይቆጣ ደግ ሰው ነበር። ዳሩ ግን በኋላ መቼም ኑሮ ኑሮ ከመሬት አይቀርምና ቢሾፍቱ አየር ኃይሎች ጋር እዛ እጫወታለሁ ብሎ ተነስቶ ሄደ። እነሱም በጣም ይወዱት ነበርና እዛ ሲጫወቱ ምን ሲሉ ምን ሲሉ ተዛ ተመልሶ መጣ፣ አመመኝ አለ። እዚህም ሌላ ስፍራ አገባ ብሎ ነበር፣ ተዛ ቤቱ ሄደ፣ አልቻለም፣ ተኛ። ውሃ ውሃ እያለ ብዙ ውሃ ጠጣ፣ እንደነገሩኝ ነው። ሌሊቱን ሞተ ሞተና መቼም እንኳኛ የውጭ ሰው ሁሉ ደንግጧል። አስክሬኑን ጊዮርጊስ ይዘን ስንሄድ ማሳለሚያው ስንደርስ መድኃኒት ነው መድኃኒት ነው መድኃኒት ሳይሆን አይቀርም እያሉ በጣም የአሜት ወሬ ሲበዛ ሰማው። የዚህን ጊዜ እንዲሆኑ አይቀበርም መድኃኒት ከሆነ መመርመር አለበት ብዬ ወዲያው ስልክ ደውዬ መኪና ታዞ ተዚሁ ጊዮርጊስ ዳግማዊ ምኒልክ ሆስፒታል ሄደን እዛ እኔ ገብቼ ቆሜ ባለውበት ኦፕራሲዮን ሆነ። ለካ አልሰሮኗል። መግሉም ፕሮቶን አዞዝ ሆኖ መርዞት በዚሁ ምክንያት ነው የሞተው ብሎ ቆርጦ በብልቃጥ አርጎ ሐኪሙ አሳየኝ።
ከዚያ ወዲያ ያው ተመልሶ ተገንዞ ይዘን መተን ጊዮርጊስ የቀብር ስነ ስርዓቱ ተፈጸመ። የዚህን ድምጻዊ ሙዚቃዎች በየመገናኛ ብዙሃኑ እንሰማለን። ባለሙያዎችም በአምሳያነቱና በምሳሌነት መሪ ሆኖ እያገለገለ ያለ ያዘፋፈን የመሰንቆ አመታት የድምጽ አነሳስና አጣጣል ስልት ይቀስማሉ። ስለዚህ ሰው ሙሉ ስብናና ማንነት ግን በየትኛው መድረክ ተሰምቶ ተጽፎ አያውቅም። ወሎ ዩኒቨርሲቲ ባንድ ወቅት የሙዚቃ ማዕከል ይገነባለት እንደሆነ ተናግሮ ነበር። ይህ የሙዚቃ ማዕከል በንጉስ ሚካኤል አይጠየፍ ቤተ መንግስት ውስጥ መገንባቱን አቶ አብርሃም ዮሴፍ አበጋዝና የወሎ ዩኒቨርሲቲ ለሸገር ተናግረው ነበር። ህይወት ፍሬ ስባት ከዚህ ሁሉ ዘመን በኋላ በስሙ የሙዚቃ ማዕከል ሊገነባለት ነው መባሉን ሰማን። ለሰሜናዊ ኢትዮጵያ የሙዚቃ ቅርጽ ቤቱና ስሌቱ የት ላይ ነው ቢሉ ወሎ አድራሻው ነው። እንደ ሙዚቃ ባለሙያዎች አተናተን ይኸው ታምኖና ተመርምሮ ወሎን የሙዚቃ ማዕከል ሊሂቃን ለማድረግ ስራ ተጀምሯል። የኢትዮጵያ የሙዚቃ ማዕከል ወሎ ላይ ለዚያውም ደሴ በንጉስ ሚካኤል ወይም በአይጠየፍ ቤተ መንግስት ሊገነባ ፈቃድ አግኝቷል። ይህ እንዲሆን ረፍት ነስተው ሲወተውቱ የቆዩት አቶ አብርሃም የሱፋ በጋዝና የወሎ ዩኒቨርሲቲ ናቸው። የዩኒቨርሲቲው የውጭና የሀገር ውስጥ የህዝብ ግንኙነት ኃላፊ አቶ ተስፋዬ በዛብህን እንዲሁም አቶ አብርሃም የሱፍን ሸገር ጠይቆ እንደሰማው የኢትዮጵያ የሙዚቃ ማዕከል ብዙ የሙዚቃ ስራዎች ሊመረመሩበትና ትምህርትም ሊሰጥበት ታስቦ በ80 ሚሊዮን ብር ይገነባል። የደሴ ከተማ አስተዳደርም ለግንባታው ፈቃድ ሰጥቷል። ለኢትዮጵያ የባህል ሙዚቃ የቅኝት መሰረት የጣሉት እነባቲን፣ አምባሰልን፣ ትዝታን የድምጽ ሂሳብ ሰርተው ያጠናቀቁት የወሎ ሙያተኞች ገና የሚጠና ነገር ይኖራቸዋል ተብሎ በእቅር ተይዘዋል። ደሴ ላይ የሙዚቃ ማዕከል መገንባቱ ለኢትዮጵያ ባህላዊና ዘመናዊ የሙዚቃ ስሪቶች ደጋፊ ይሆናል ተብሎም ታምኗል። በዚህ ሁሉ ዘመኗ በከፍተኛ ትምህርት ደረጃ የሙዚቃ ትምህርትን በያሬድ የሙዚቃ ትምህርት ቤት ብቻ በኩል ስትሰጥ የከረመች ኢትዮጵያም ሌላ ረዳት ታገኛለች ነው የተባለው። ወደፊት የሚሰራው የኢትዮጵያ የሙዚቃ ማዕከል ስያሜውን ምንጩ ከወሎ ለሆነው አዝማሪ አሰፋ ባት አበርክቷል። አሰፋ ባተ በ1927 ዓ ም ሰሜን ወሎ ውስጥ በእጁ አውራጃ ተወለደ። እንኳን አድማጩን ራሱን ቢሆን ዘፍኖ ሳይጠግብ ተፈጥሯዊ ጸጋውን ከድንበሩ ሳያደርስ የረገፈ ያልተጠገበ ፍሬ ነበር። ታሳስ 11 ቀን 1955 ዓ ም ሐሙስ ሌሊት በ9 ሰዓት በሞት ተለየ። በመናገሻ ቅዱስ ጊዮርጊስ ቤተ ክርስቲያን ታሳስ 12 ቀን 1955 ዓ ም በክብር አረፈ። መሰንቆውን በማትበላ ወፍ የሚቃኘው አዝማሪ አያውቀውም። ባቲ የሚያዘመው ድምፃዊም አያውቀውም። ሸጊቱም የሁሉም ሆናለች። እንደ አሰፋ ባተ ያሉት ኦሪጂናል የሙዚቃ ስንኝና ዜማ ፈጣሪ ባለሙያዎች ሥራዎቻቸው ተሰብስበው ለሙያው ፍቅር ያላቸውም ሆኑ በሙያው ላይ ሰፊ ጥናት ለማካሄድ ለሚሹ ወጣት ዜጎቻችን በቅርብና በቀላሉ ሊጎበኙና በትውስታም ሊደመጡ የሚችሉበት በስርዓት የተዘጋጀና የተደራጀ አንድ የሙዚቃ ላይብረሪ ቢከፈት ብዬ ተመኘው። ተመኙ፣ ታገኛላችሁ አይደል?